ይህ ከአሊስ ስፕሪንግ ተዘጋጅቶ የሚቀርብላችሁ የ9ኛ ክፍል የጂኦግራፊ ትምህርት ነው። የትምህርቱ አዘጋጅ ካሳሁን በላይነህ። ሰላም እንዴት ናችሁ ተማሪዎች? የአንደኛው ሴሚስተር የትምህርት ክለሳችንን እንደቀጠልን ነን። በዛሬው ሌሰናችን ጂኦሎጂካል ኢራስ ኤንድ ኢቨንትስ ኢን ዘ ሆርን የሚል ስለ አራቱ ኢራዎች እና የአፍሪካ ቀንድ ላይ የተከሰቱ ዋና ዋና ክስተቶችን በድጋሚ የምናይ ይሆናል። አብራችሁን ቆዩ። ጂኦሎጂካል ኢራ ስንል ምን ማለታችን ነው? እንግዲህ ይሄ የኢራ የምንለው በመሬት ከተፈጠረች አንስቶ እስከ አሁን ድረስ ያለውን ዘመን ከፋፍለን የምናጠናበት የጊዜ የሚያመላክት ረጅም ጊዜ የሚያመላክተን አቆጣጠር ነው። አራት ኢራዎች አሉ እስካሁን ባለው ማለት ነው። ኢራዎች እንደገና በፔሪድ እንከፍላቸዋለን የራሳቸው እንደዚሁ በኢፖክ እያል እስከ ዓመተ ምህረት እስከምንለው ድረስ የሚመጣ በዚህ ይከፈላል ማለት ነው። አራቱ ዋና ኢራዎች የምንላቸው ዘ ፕሪካምበሪያን ኢራ፣ ዘ ፓላዞይክ ኢራ፣ ዘ ሜሶዞይክ እና ዘ ሴኖዞይክ ብለን ባለፈው አይተናል። እንግዲህ ይሄ እነዚህ ኢራዎች መሬት ከተፈጠረች ከ4.6 ሚሊዮን ዓመታት በፊት ጀምሮ ያለውን በዚህ መልኩ በእነዚህ ዘመናት እንከፋፍለዋለን ማለት ነው። ስለዚህ ፕሪካምብሪያን የምንለው ኦልሞስት ከ4.6 ሚሊዮን ዓመታት በፊት ነው። ሴኖዞይክ የምንለው ደግሞ የቅርብ የሚባለው ነው። የ7 ሚሊዮን ዓመት ውስጥ ወዲህ ያለውን ነው። ፕሪካምበሪያን፣ ፓላዞይክ፣ ሜሶዞይክ፣ ሴኖዞይክ እያለ ጊዜው ወደዚህ ይመጣል ማለት ነው። የአቆጣጠራችን በፕሪካምበሪያን ጊዜ ምን ምን ተከናወኑ የሚሉትን እናያቸው እስቲ። The Precambrian is the oldest and longest geological era ነው። እንግዲህ ካየነው ኦልሞስት ኦልደስት የሚባለው ቅድም እንዳልኳቸው የመጀመሪያው ነው። ከ4.6 ሚሊዮን ዓመታት በፊት ጀምሮ ነው ብያቸዋለሁ። and it covers almost 5/6 of the Earth's history or almost 83% አካባቢ 83%ን ከዚህ ከአራቱ ኢራዎች ውስጥ መሬት ከተፈጠረች ውስጥ ረጅሙን ዘመን ከቨር የሚያደርገው ፕሪካምበሪያን ኢራ የሚባለው ነው። ጂኦሎጂካል ኢቨንትስ ኦከርድ ኢን ዘ ሆርን ዲዩሪንግ ዚስ ኢራ። ዘ ፕሪካምበሪያን ጊዜ ምን ምንድን ነበሩ የተከሰቱ ስንል እንግዲህ የመጀመሪያው መሬት እንግዲህ ተፈጠረችበት የሚባለው ጊዜ ነው። እንግዲህ ይሄ ፕሪካምበሪያን ኢራ የምንለው this is frequent ኦሮጀኒክ ሙቭመንቶች አሉ። መሬት ላይ ኦሮጀኒክ የሆኑ ሙቭመንቶች ነበሩ። ኢንቴንሲቭ ቮልካኒክ አክቲቪቲዎች፣ ፎርሜሽን ኦፍ ፎልድድ ማውንቴንስ፣ the first forms of life ዋን ሴልድ ለምሳሌ እንደ አሜባ አይነት፣ ጄሊፊሽ አይነት እነዚህ ለመጀመሪያ ጊዜ ህይወት ያላቸው ነገሮች ላይፍ ኦር ፎርምስ ኦፍ ላይፍ የምንለው አጠቃላይ ዋን ሴልድ የሆነ ህይወት የጀመረበት በዚህ በፕሪካምበሪያን ኢራ ነው ማለት ነው። and the oldest rock የምንለው የመጀመሪያው ሮክ the old crystalline basement or basement complex rock የምንለው በመጀመሪያ የተፈጠረው በፕሪካምበሪያን ኢራ ነው ማለት ነው። እነዚህ እንግዲህ በዚህ በፕሪካምበሪያን ጊዜ በዋናነት የተከናወኑ ነገሮች ናቸው ማለት ነው። እንግዲህ ለምታዩት ነው this is the volcanic activity which is occurred during the Precambrian era። የዛን ጊዜ በዋናነት የተከናወኑ መሬት ላይ የተከናወኑ ነገሮች የህይወት ያለው ነገር መጀመሪያ የተፈጠረው እንደዚህ አይነት ህይወት ያላቸው ነገሮች ናቸው። የቤዝመንት ኮምፕሌክስ ያልኳችሁ ነው። እነዚህ በዚህ ወቅት ተፈጥረዋል ማለት ነው ፕሪካምበሪያን ኢራ ጊዜ። ሁለተኛው የኢራችን ፓላዞይክ ኢራ ነው። the major geological or geomorphic process was denudation followed by penepilation ነው። ስለዚህ denudation እና penepilation የሚባሉ ፕሮሰሶች መሬት ላይ የተካሄዱ ናቸው ፓላዞይክ ላይ። denudation ስንል ከሆነ ቦታ ላይ የአንድ የመሬትን አካል በውሃ ተጠርጎ መወሰድን ይመለከታል። ዜን ሆነ ቦታ ላይ መጠራቀምን ደግሞ penepilation ልንለው እንችላለን ማለት ነው። ስለዚህ denudation and penepilation ልንል እንችላለን። ከዛ ውጭ ግን no significant structural formation took place። ስለዚህ ሌላ ከዚህ ከሆነ ቦታ ላይ የውሃ ተሸርሽሮ ሆነ ቦታ ላይ ከመጠራቀም ማይነር የሆነ የአፈር
ሙቭመንት ካልሆነ በስተቀር ሲግኒፊካንት የሆነ ስትራክቸራል ፎርሜሽን ሊያመጣ የሚችል በመሬት ላይ አልተካሄደም በፓላዞይክ ኢራ። This is the only era that left a gap in rock formation in Ethiopia. ስለዚህ በኢትዮጵያ ደግሞ በተለይ ስለዚህ የሮክ ፎርሜሽን ያልተካሄደበት ጊዜ ፓላዞይክ ኢራ ነው ማለት ነው። እንግዲህ ቅድም እንዳልኳቸው ፔኔፕሌሽን እና ዴኑዴሽን በዚህ መልኩ ነው የተካሄደው። ይሄ እንደምታዩት እዚህ ላይ ተራራ ነው። ዜን እየተበላ ዜን በዚህ መልኩ ሜዳ ይሆናል ማለት ነው። የመስተካከል ተራራ የነበረው የመስተካከል ነገር ይህንን ፕሮሰስ we call it denudation and penepilation እንለዋለን ማለት ነው። denudation ከዚህ ሲቦረቦር ነው። ዜን ከዚህ ወደዚህ ሌቭል ሲሆን penepilation እንለዋለን ማለት ነው። The third era is the Mesozoic era ነው። This is marked by alternate slow sinking and uplifting of the land mass or epigenesis of the Horn of Africa. ስለዚህ የሜሶዞይክ ጊዜ የአፍሪካ ቀንድ ምንድነው የሆነ ስሎው የሆነ ሲንክ ማድረግ ወደታች መስመጥን ዜን ከዛ በኋላ ደግሞ አፕሊፍት ማድረግ ታይቶበታል። This era was an era of sedimentary rock formation in Ethiopia. ስለዚህ የቅድሙ በፕሪካምብሪያን ጊዜ በዋናነት ኢግነስ ሮክ ነው ቤዝመንት ኮምፕሌክስ የምንለው። በኋላ ግን ሜሶዞይክ ኢራ ሰዲመንታሪ ሮኮች ናቸው በዋናነት ማለት ነው። This Mesozoic era has 3 distinct period የራሱ ፔሪዮዶች አሉት። 3 ናቸው። ትራያሲክ፣ ጁራሲክ እና ክሪታሺየስ የምንላቸው ናቸው። ትራያሲክ የሚባለው ከ250 ሚሊዮን እስከ 150 ሚሊዮን ያለውን ነው። ጁራሲክ የምንለው ከ180 እንዲህ እያለ ክሪታሺየስ ከቅርብ የተሻለው ከነዚህ ከሶስቱ ክሪታሺየስ ነው ማለት ነው። So this era is known for the predominance of reptiles, huge reptiles such as dinosaurs, and they were dominant. እነዚህ ዶሚናንት የነበሩት ሬፕታይሎች ትልልቅ እንስሳቶች በዚህ ወቅት ላይ የተፈጠሩበት ነው ማለት ነው ሜሶዞይክ ኢራ። ስለዚህ ዳይኖሰር የነበረው በየት ጊዜ ነው? በዚህ ጊዜ ነው። ዳይኖሰር የጠፋው በሜሶዞይክ መጨረሻው አካባቢ ነው። The disappearance of the dinosaur is also happened during the Mesozoic era. The emergence of mammals, birds and flowering plants በዚህ ወቅት ነው። ስለዚህ አጥቢዎች የምንላቸው ወፎች የምንላቸው አበባ ያላቸው ፕላንቶች ኢመርጅ ያደረጉት during the Mesozoic era ነው ማለት ነው። እነዚህ ዋና ዋና ኢቨንቶች ናቸው። ሌላው በእነዚህ በሶስቱም ፔሪዮዶች የተለያዩ የሰዲመንታሪ ሮኮች ተፈጥረዋል። ዘአዲግራት የምንለው ዜን ሂንታሉ ከዛ the young one is upper sandstone የምንለው this is the old one። ስለዚህ በትሪያሲክ ጊዜ the oldest sedimentary rock የምንለው ተፈጥሯል ማለት ነው። ቅድም ምን ብለናል? there is slow sinking and uplifting of the land mass ብለናል። ስለዚህ መሬት ወደ ታች የአፍሪካ ቀንድ ሲሰምጥ ከህንድ ውቅያኖስ ውሃ ወደ አፍሪካ ቀንድ ይመጣል። በዚህን ጊዜ ሳንድስቶንን የመጀመሪያውን አዲግራት ሳንድስቶንን ጥሎ ይመለሳል ማለት ነው። ዜን አሁንም ሂንታሎን ይፈጠራል። ክሪታሺየስ ፔሪድ ላይ አፐር ሳንድስቶን የምንለው በመጨረሻ ይፈጠራል ማለት ነው። እነዚህ ሶስቱ አዲግራት፣ ሂንታሎ እና አፐር ሳንድስቶን በሜሶዞይክ ጊዜ የተፈጠሩ የሰዲመንታሪ ሮክ ላየሮች ናቸው ማለት ነው። The Cenozoic era is the most recent geological era የምንለው ነው። በጣም ይቅርብ ጊዜው ቅድም እንዳልኳችሁ ኦልሞስት 70 ሚሊዮን አካባቢ ወዲህ ያለው እስከ ፐርሰንት እስከ ዛሬ ድረስ ያለው Cenozoic era እንለዋለን። This Cenozoic era divided into 2 periods, the tertiary and the quaternary እንለዋለን። ተርሻሪ ቀደም ያለው ነው። አሁን ያለንበት ደግሞ the quaternary period የምንለው ነው። So በተርሻሪ ፔሪድ ምን ተፈጠረ? በኳተርናሪ ፔሪድ በሆርን ኦፍ አፍሪካ ላይ ምን ተፈጠረ የሚለውን እናየው። During the tertiary period resulted in the pouring out of extensive basaltic lava
ናውን አዝ ትራፓል ላቫ የሚባለው በዚህ በተርሻሪ ፔሪየድ ነው። በነገራችን ላይ አሁን በምስራቅ አፍሪካ ኢትዮጵያ ላይ የምናየው ሜጀር ላንድ ፎርሞች የትኛው ውጤት ነው? ዚስ ኢዝ ዘ ሴኖዞይክ ኢራ ናቸው ማለት ነው። አሁን የምናየው ላንድ ፎርም በየአካባቢያችን ይሄ ሴኖዞይክ ላይ የተፈጠሩ ናቸው ማለት የመጨረሻ ይዘታቸውን የያዙት በሴኖዞይክ ኢራ ላይ ነው ማለት ነው። ሶ ዘ ትራፓል ላቫ ባዛልቲክ ላቫው ኦር መሬት ቮልካኒክ ኢራፕሽን ሲካሄድ የመጣው ከመሬት ውስጥ የወጣው ላቫ ዘ ባዛልቲክ ላቫ ኦር ትራፓል ላቫ እንለዋለን። ዚስ ኢዝ ዲዩሪንግ ዘ ተርሻሪ ፔሪየድ ነው እንግዲህ። ዱሪንግ ዚስ ፔሪየድ ዩኒክ ዋን ኢዝ ዘ ፎርሜሽን ኦፍ ዘ ግሬት ኢስት አፍሪካን ሪፍት ቫሊ ትልቁ የምስራቅ አፍሪካ ስምጥ ሸለቆ የተፈጠረው በዚህ በተርሻሪ ፔሪየድ ጊዜ ነው። ዜን ዘ ፎርሜሽን ኦፍ አሁን ያሉት ዘ ኖርዝ ዌስተርን ሃይላንድስ፣ ዘ ሳውዝ ኢስተርን ሃይላንድስ፣ ዘ ሶማሌ ፕላቶ ኦር ዘ ሀረርጌ ፕላቶ ምንላቸው አጠቃላይ ሜጀር ሃይላንዶች እና ፕላቶዎች በዚህ በተርሻሪ ፔሪየድ ነው። ስለዚህ ቅድም ለዛ ነው ሜጀር ላንድ ፎርምስ ኦፍ ኢትዮጵያ ፎርም ዱሪንግ ዘ ሴኖዞይክ ፔሪየድ ያልኳቸው። ዜን ኳተርናሪ ፔሪየድ ላይ ኢት ኢዝ ኖን ፎር ኢትስ ሪሰንት ቮልካኒክ አክቲቪቲ አሁን በአፋር ላይ በሀገራችን ላይ የምናየው ዚስ ኢዝ ሪዛልት ዱሪንግ ዚስ ዋን ኳተርናሪ ፔሪየድ ነው። ቮልካኒክ አክቲቪቲዎች አሁን የምናያቸው በዚህ ወቅት ነው የተካሄዱ ያሉ ማለት ነው። they formed the Afar Horrors, the active volcanoes of Ertalle in Afar, the extensive lava field and sheets of Matahara, thermal springs and fumaroles of the Rift Valley, and the pluvial rainfall የምንለው rainfall type pluvial የምንለው ይሄ በኳተርናሪ ፔሪየድ ውስጥ የተከሰቱ ክስተቶች ናቸው ማለት ነው። ተማሪዎች የዕለቱን ትምህርታችን የምናጠቃልለው ራሳችሁን እንድትጠይቁ እንድትመልሱ በማድረግ ነው። The first one is the first life form formed in A. Precambrian era, B. Mesozoic era, C. Cenozoic era, D. Paleozoic era. The second question, oldest to youngest sedimentary rocks. A. Hintallo limestone, Adigrat sandstone, Upper sandstone. B. Upper sandstone, Hintallo limestone, Adigrat sandstone. C. Adigrat sandstone, Upper sandstone, Hintallo limestone. D. Adigrat sandstone, Hintallo limestone, and Upper sandstone. Oldest to youngest. መልካም ወደ ሶስተኛው ጥያቄ እንሄዳለን። The Great East African Rift Valley is formed in A. Precambrian era, B. Mesozoic era, C. Cenozoic era, D. Paleozoic era. ተማሪዎች የዛሬው ሌሰናችን በዚህ እናጠናቅቃለን። በቀጣይ the land forms of ኢትዮጵያ የሚሉትን ሰፋ ባለመልኩ ምናይ ይሆናል። እስከዛው ደህና ቆዩኝ።